Yeah.
የካህናት አለቆች ቃል ወይም ጩኸት በረታ። ወንጌላዊ ሉቃስ በወንጌለ መንግስት እንደጻፈው በሉቃስ ወንጌል ምዕራፍ 23 ቁጥር 23 ላይ ከቁጥር 1 ጀምሮ ወደ ጲላጦስ ያቀረቡት ኢየሱስ ክርስቶስ ጲላጦስ መስፍኑ የሀገሪቱ ገዥ መረመረው፣ ጠየቀው፣ አናገረው። ምንም ኃጢአት አላገኘበትም። ከሊቃነ ካህናቱ የሚሰማው ቃል ግን ይሰቀል ይሰቀል ነበር። እንደ ዳኛነቱ፣ እንደ ሹምነቱ፣ እንደ አስተዳዳሪነቱ፣ እንደ አገር መሪነቱ በወንበር ላይ ተቀምጦ መድኃኔዓለም ኢየሱስ ክርስቶስ የዓለምን ገዥ፣ የዓለምን ጌታ፣ የዓለምን ፈጣሪ ጲላጦስ በወንበር ላይ ተቀምጦ መረመረው። ከሳሾችም ዙሪያውን ከቷል። በቂ ነገር እንዳለ ብሎ እንደ ዳኛነቱ ቢጠይቀው ግን እንኳን የሚያሰቅል የሚያስጠይቅ የሚያስከስስ ኃጢአት አልነበረበትም። ስለዚህ የካህናት አለቆች ቃል ወይም የካህናት አለቆች ጩኸት በረታ። አሁንም ይሰቀል ነበር። ሽማግሎችን የአይሁድ ሽማግሎችን በማባበል ሊቃነ ካህናት አስገብተዋቸዋል፣ አሳምነዋቸዋል፣ አንድ አድርገዋቸዋል። ጌታ ይሰቀል ነው። ክቡራን ካህናት አባቶች፣
እግዚአብሔር በመረጣቸው አገልግሎት ከወንድም ከእህት ከእናት ከአባት ተመርጣችሁ ለመቅደስ አገልግሎት የተመረጣችሁ ይሄ ቃል ሁላችን የሚነካን አይደለም። ነገሩማ የመንግሥተ ሰማያት መክፈቻ ቁልፍ የተሰጣችሁ ሰማያዊ ሥልጣን የተቀበላችሁ ከምራውያን ሰዎች ከፍ ከፍ ያላችሁ እናንተ አይደላችሁም? ይሄ ቃል ከእናንተ ጋር ይስማማ። ለአድራጊዎች ብቻ የተጻፈና በጊዜ የተደረገውን ስናነበው ስንነጋገርበት እንኖራለን እንጂ ካህናት ስለተባለ ሁላችሁ እንዳትጨነቁ። እግዚአብሔር ያለ ሥራው ሰውን አይጠይቅምና የካህናት አለቆች ጩኸት በረታ። ይሰቀል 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 ይላሉ። መጀመሪያ እስቲ በማቴዎስ ወንጌል ምዕራፍ 16 ቁጥር 16 የዮና ልጅ ስምዖን ሆይ ይህንን የአባቴ መንፈስ ገልጾልሃል እንጂ ሥጋና ደም አልገለጸልህም፣ ከሥጋና ከደም እውነት አይገኝም። አንተ የእግዚአብሔር ኢየሱስ ክርስቶስ ነህ ባለው ጊዜ ለቅዱስ ጴጥሮስ የመንግሥተ ሰማያት መክፈቻ ቁልፍ ሰጥቼሃለሁ። በምድር ያሰርከው በሰማይ የታሰረ ነው ተብሏል። አይዟችሁ ሊቃውንት፣ አይዟችሁ ካህናት፣ ስልጣናችን ሰማያዊ ነው። የምድራዊ ምድራውያን ሰዎች ሊሽሩን፣ ሊያወርዱን፣ ሊያወራርዱን አይችሉም። እግዚአብሔር የሰጠን ጸጋ ነውና ይልቁንስ በራሳችን ስልጣን ወርደን እንዳንገኝ እንደ ሳጥናኤል እንደ አርዮስና እንደ ይሁዳ በራሳችን አካሄድ ስርዓት አፍርሰን ሕግ ጥሰን ወርደን እንዳንገኝ እንጂ ማንም ስልጣናችን የሚነካው የለም። ስልጣናችን የሚነካው ኃጢአት ብቻ ስንሰራ ነው። ስለዚህ ሰማያዊ ስልጣን የመንግሥተ ሰማያት መክፈቻ ቁልፍ ሰጥቻለሁ። በምድር ያሰርከው በሰማይ የታሰረ ይሆናል። በዮሐንስ ወንጌል ምዕራፍ 20 ቁጥር 19 ላይ እናንተ ይቅር ያላችሁት ሁሉ ይቅር ብያለሁ አለ። ለካህናት የሰጠው ስልጣን ነው ወገኖች። አክብሯቸው፣ ካህናትን ውደዷቸው፣ ካህናትን ስሟቸው፣ ካህናትን ትምህርታቸውን አገልግሎታቸውን ተቀበሉት፣ እግዚአብሔር ሹማቸዋልና። እናንተ ይቅር ያላችሁትን ሁሉ ይቅር ብያለሁ። እናንተ ይቅር ያላላችሁት ይቅር አይባልም። እንግዲህ እግዚአብሔር ጌታ መድኃኒዓለም ይህን ያህል ክብር የሰጣቸው ናቸው ካህናት። ስለ እነሱ ስለ ካካው በስርዓቱ መንጋውን እየጠበቁ መቅደሱን እያገለገሉ ከስጋዊ ጥቅም ገለል ብለው ሃይማኖታቸውን ጠብቀው እና ሃይማኖታቸውን እያስጠበቁ የተገኙ እንዲህ አይነት ከህሊና ከአይምሮ በላይ ነው ስልጣናቸው። እግዚአብሔር የሰጣቸው ጸጋ በስልጣን በተሰጠን ጸጋ አናፍርበትም። በዚህም የሰሩ እነ ዘካርያስን የመሰሉ ደጋግ ካህናት አልፈውበታል። ሉቃስ ምዕራፍ 1 ቁጥር 6 ላይ ዘካርያስ እና ኤልሳቤት ፍጹም ጻድቃን ነበሩ ብሎ ወንጌላዊ ሉቃስ ጽፎታል፣ ተመስክሮላቸዋል። ዘካርያስ እነ ሳሙኤልን የመሰሉ ገና ከእናቱ ማኅፀን ሳይወለድ በእግዚአብሔር ፈቃድ በእናቱ ጸሎትና ልመና ከወለድሁት አንስቶ በራሱ ላይ ምላጭ አላሳርፍም፣ ጠጉሩን አይላጭም፣ ናዝራዊ ቅዱስ የእግዚአብሔር የመቅደስ አገልጋይ ይሆናል ብላ ተሳለች። ጡት ከጣለ በኋላ ወስዳ ከመቅደስ አስቀመጠችው። እድሜውም በሙሉ የእግዚአብሔርም ቤተ መቅደስ ሲያገለግልና እስራኤላውያን ሲመራ የኖረ ሳሙኤል ደግ ቅዱስ አባት አልፈዋል። ደጋጎችና አሮንን የመሰሉ ሁሉን እንዳልዘረዝር ጊዜ ያጥርብኛል። ስለዚህ ስለ ነካካ ነው ውስጥ የተጻፈውን ስላነበብነ እንዳትሰቀቁ ካህናት፣ በዙሪያችንም እንጂ መድኃኒዓለምን ለማክበር ዛሬ ይህን ዓመታዊ በዓል አብራችሁን ለመቆም ሌሊቱን ቁማችሁ ያደራችሁ ከውግዘትና ከጭፍጨፋ በየስብሰባው ከምትጨፈጨፉት ከውግዘት ወጣችሁ ከክርስቶስ ፍቅር የሚለየን የለም። መታሰር፣ መባረር፣ ረሃብ፣ ስደት፣ መከራ ነውን ብላችሁ ዛሬ መጋቢት 26 27 ሌሊቱን ቁማችሁ ያደራችሁ ካህናት እንዲሁ ክብር ይገባችኋል። ለእውነት የተለያየ ወሬ እየተናፈሰ ባለበት ሰዓት ላይ ጨክኖ ቆርጦ ወደ አንበሳሜ መድኃኔዓለም ከሩቅም ከቅርብም ከገጠርም ከከተማም በመገስገስ መገልገል የሚገባውን ይሄን ለመዲናችን ለደራ ወረዳ ዋና ከተማ የሆነውን ታላቁን መድኃኔዓለም ቤተክርስቲያን እንዲህ ስታገለግሉ ማደራቸው ይህም ራሱ ተጋድሎ ነው፣ ከፈተና መውጣት ነው ወገኖች። ይሄ ነው የሚያስፈልገው፣ ይሄ ነው። እግዚአብሔር ይባርካችሁ ሊቃውንት ቤተክርስቲያን። ሊቃውንት ቤተክርስቲያን አሁንም እንዳትታደሙ
እውነቱን እዩ። ምናልባት ከእምነት ውስጥ ያለን ሰዎች እውነትን ለመከተል ያለብን፣ እውነትና ውሸትን መለየት አለብን። በውሸት መሄድ እንዳንተ እናንተማ ይላቸዋል እኮ ጌታ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ እንደ አባታችሁ እንደ ዲያብሎስ ናችሁ፣ እርሱ ነፍሰ ገዳይ ሐሰተኛ የሐሰት መገኛ ነውና ይላል። ቀድሞ ሐሰት ሲሰራ ያልፈጠረውን ፈጥሮ ያለው አልሰራውን ሰርቻለሁ ሲል ወድቋል። በቃየል ላይ አሮ አቤልን ገሏል እያለ ነው መድኃኒዓለም ኢየሱስ ክርስቶስ የተናገረ። ሐሰተኛ አቡሃላ ሐሰት የሐሰት አባት የሐሰት ምንጭ። ስለዚህ ወገኖች አደራ እንዳትታለሉ። ሁሉም ነገር ያልፋል፣ ተረት ሆኖ ያልፋል። በመድረክ ላይ ይመሰከራል፣ ይነገራል። የተገፈውም የገፈውም የተንገላተውም ያንገላተውም የተሰቃየውም ያሰቃየውም በመድረክ ላይ ለልዩ ልዩ ሳይነገር የሚቀር እንዳይመስላችሁ። ትላንት የነበረውን ዛሬ እየተነጋገርንበት ነው። የዛሬውም ነገ ይደገማልና ከክፉ ሰዎች አትቀላቀሉ። የካህናት አለቆች ሁለት በረታ ይሰቀል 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 ነበር። ጲላጦስ ለማዳን ሞከረ፣ ተጨነቀ፣ ተመራመረ፣ አሰበ፣ ተናገረ፣ አስተባበረ። እባካችሁ ምንም ኃጢአት የለበትም። ኢየሱስ ክርስቶስ የሚያሰቅለው መረመርኩት እኔ ለሱ ወይ አይደለም፣ ስለ ጽድቅ ስለ እውነት እንደ ዳኝነቴ በእግዚአብሔር ወንበር ላይ ተቀምጫለሁ እና እግዚአብሔር አሁ ፍርድ የሚፈርዱ ጊዜ እግዚአብሔር ወንበር ነው። እውነተኛ ፈራ እግዚአብሔር ስለሆነ ለጊዜው በወንበር ላይ የተቀመጡ ሰዎች የእግዚአብሔርን ቦታ ዘዋልና እሱ ነው የሾማቸው፣ እሱ ነው ያስቀመጣቸው። ነፍስ ሁሉ በበላይ ላሉ ባለስልጣኖች ይገዛ። እግዚአብሔር ካልተሰጠ ስልጣን የለምና ስልጣን ሁሉ ከዚህ የሚሰጥ የተቀመጠበት ወንበር ካህናት፣ ሊቃነ ካህናትን በሉ ሌላችሁ፣ ሌላዎችም የምድር ባለስልጣኖች እግዚአብሔር ነው የሚሾማቸው። ለቀንም ለዓመትም ለዘመናትም ያስቀምጣቸዋል፣ ሲፈልግ ያነሳቸዋል። ጲላጦስ እንዲህ እየተነጋገረ በነበረበት ሰዓት ላይ በማቴዎስ ወንጌል ምዕራፍ 27 ቁጥር 18 ጀምሮ እንደ ቀኑበት በቅናት እንደተጣሉት ያውቃልና በዓመት በዓላቸው በፋሲካ በዓል አንዳንድ እስረኛ ይፈታ ነበር። ኢየሱስ ክርስቶስን መፍታት ፈለገ ጌታ ጲላጦስ። እባካችሁ ይህን ሰው ንፍተው ኢየሱስ ክርስቶስን፣ ምንም ኃጢአት የለበትም፣ በባላችሁ እስረኛ ይፈታል፣ በሰበቡ ይህን ሰው ንፍተው አለ። የለም የሽፍቶችን አለቃ ወንበዴውን በርባንን ፍታልን ይሉ ነበር ካህናት፣ ሊቃነ ካህናት ካህናት አለቆች። በርባንን ፍታልን፣ ነፍስ ገድሎ ከተማ ሁከት በመፍጠር ሽብር በማጭበርበር የታሰረውን በርባንን ፍታልን ይሉ ነበር። እንዲህ ሲነጋገሩ የጲላጦስ ሚስት ሰው ላከችበት። ወንድሜ ሆይ ከዚህ ጻድቅ ሰው ተጠንቀቅ፣ እጅህን እንዳጨምር። ዛሬ ሌሊት እግዚአብሔር ምራት ሲያሰቃየኝ አድሯል፣ ሌሊቱን ሲያሰቃየኝ አደረ። ጻድቅ ሰው ነው፣ ምንም ኃጢአት የለበትም። ሊቃነ ካህናት በተንኮል በቅናት በምቀኝነት ነው ይሰቀል ያሉት ብሎ ሲያሰቃየኝ አሯል፣ እንዳትጨመር ዘራችን እንዳይጠፋ አለችው። ይህ ጲላጦስ ሚስት እንዲህ አይነት ሚስትም ጥሩ ነበር። የአሁን ጊዜ ሚስቶች ግን ነገር እያራገቡ የማይዘቁትን የማይጨርሱትን የማይፈጽሙትን ራሳቸው ላይ ገደብ ሲልቱ ይገኛሉ። የአሁን ጊዜ ሚስቶች ያንን የማጨበር እንጀራ ቀምሰዋልና ወገኖች፣ ሱስ ማለት ጫት ሱስ ነው አይደል? ቡና ሱስ ነው አይደለ? የሰው ገንዘብ መብላትም ሱስ ነው በጣም። የሰው ሀብት መቀመስም ሱስ ነው። የሰው ሀብት የቀመሰ ሰው ይጎመጃል፣ አፉን ያላቅቃል፣ ያፏሽጋል፣ ይንጠራራል። የሰው ሀብት የለመደ ሰው ክፉ ሱስ ነውና በሰው ገንዘብ በሰው ትከሻ የሚቀማጠን ሰው ታላቅ ሱስ ነው። አይጣልባቸው። ምናልባት ነግሷቸው አያውቅም። እስኪ ነግሷችሁ ደርሶባችሁ የሚያውቅ ከሆነ እንደ እውነተኛ ሰው ናችሁ በሉ። ካለዛ ግን በደረሰባቸው ሌግት የሰው ሀብት ክፉ ነው። የሰው ገንዘብ መልመድ ሌባም የሚያሳየው በረት በረቱ ብቻ። የሰው መሬት፣ የሰው ሻኛ፣ የሰው ላቱን በረቱን እንዳየነው ሱስ ነው። ግምን የሰው ሀብት መንካት ከእንዲህ አይነት ነገር ታላላቅ አባቶች ልጆቻቸውን መርገም አይገባም ነበር። ነገር ግን ልጅ ሆይ የሰው ገንዘብ ከነካ እርጉም ሁሉ ብለው ይሞታሉ። እግዚአብሔር የባረካቸው አባቶች መርገም አይገባም መመረቅ እንጂ። ግን አሁንም የሰው ገንዘብ መንካት መረገም ነው። እርጉም ሆነ የሰው ገንዘብ ከነካ ይላሉ። የሰው ገንዘብ መልመድ ሳይሰሩ መብላት ፉስ ነው። አይንን ያሳውራል፣ ልብን ይደፍናል፣ አይምሮን ያጨፍናል፣ ያጨልማል፣ በፍጹም አያሳይም። ይህ አይን እንዲያ የሚያስመሳል ቢገሉ ቢቀሙ ቢሰርቁ የሚያሳያቸው ብሩ ገንዘቡ እንጂ ባለቤቱ ሙቶ ቢወርሱ ደስታቸው
ባለቤቱ የለፋበት የደከመበት የተሰቃየበት ሞቶ ተሰቃይቶ ታስሮ ጨለማ ገብቶ ቢወርሱ ቢበሉ ቢጠጡ ቢዝናኑ ደስታቸው ነው። በሰው ኃጢአት የለመዱ መስራት ያለመዱ የስራ ልምድ የሌላቸው ሰዎች ከእንዲህ አይነት ክፉ ሰዎች ያውጣልን። እንደ ከትልቁ ነገር ደስ የሚለኝ ተፍጨርቅቤ መውጣቴ ነው። ደስ የሚለኝ እንዲሁ ሰው እንደምንም አድርጎ በያት በቅማንት ወይም በአባ ወይም በአክሱ አርጎት ወይም እንዲሁ በአንድ ጸቅ ባለ ሰው ተንጠጣጥዬ በወጣት ሰው አልሆንም ነበር። እንደምንም ብዬ ተፍጨርቅቤ ይህ ስለደረስ ደስ ይለኛል። በእግዚአብሔር ፈቃድ ሐዋርያ ሁሉ የተጠራው ከደስቴ ሁሉ በላይ ደስ የሚለኝ ሰው በተለያየ ምክንያት ለትዳር፣ ለቁም ነገር፣ ለምንኩስና፣ ለልቱና ይበቃል። በተለያየ ምክንያት የኔው አካል ግን በእግዚአብሔር ፈቃድ ጥሬ ግሬ በንባ እየታጠቡ በጥረት በመከራ ከዚህ በመድረሴ አሁንም በመከራ ውስጥ በመኖሬ ደስ ይለኛል። የክርስቶስ የካህናት አለቆች ጩኸት በረታ። ሚስቱ የጲላጦስ ሚስት ላከችበት። ያን ጊዜ ራሱን ባልደፈረም እርሱም አልገባም፣ ከሊቃነ ካህናቱ ጋር አልተባበረም። እንደገና ሚስቱ ስትጨምር ቃሉን ያን ጊዜ ይሄ ንጹሕ ሰው እኔ ተንኮል የሌለበት ሰው አልቀራቀርማል፣ እንደ ሕጋችሁ ወስዳችሁ ስቀሩታል፣ እንደ ሕጋችሁ እንደ ራሳችሁ አሳባቃችሁ። በዛን ሰዓት ጲላጦስ እጁን አምጡልኝ፣ ከዚህ ንጹሕ ደም ሰው ከዚህ ንጹሕ ሰው ደም ንጹሕ ነኝ አለና እጁን ታጠበ። ካህናት ግን ሽማግሌዎች ግን ደስ አላቸውና እያንገላቱ ተቀብለው ወሰዱት። ልብሱን ገፈፉት፣ ቀይ ግምጃ አለበሱት፣ የሾህ አክሊል በራሱ ላይ ደፉበት፣ ገረፉት። ምራቃቸውን እየተፉ ማን ነው የተፋብህ አሉት። ጌታን ሰማይና ምድር የማይችሉትን በዘባነ ኪሩቤል ላይ ቅዱስ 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 ተብሎ የሚመሰገን ኢሳይያስ ምዕራፍ 6 ቁጥር 1 እስከ 9 ድረስ ሱራፌል ዙሪያውን ከበው ቅዱስ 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 ብለው የሚያመሰግኑትን እሳታውያን መላእክት የእሳት ሰይፋቸውን ይዘው ዙሪያውን የሚያመሰግኑትን ጌታ ምራቃቸውን ተፉበት፣ በጅራፍ ገረፉት፣ በሐመል ጎተቱት፣ መስቀል አሸክመው ከሊት ውስጥ ራስ ከቀራንዮ ድረስ አንደራቱት። ዛሬ ዓርብ 27 እለቱም ሰዓቱም ቀኑም አገጣጥሞታል። እንግዲህ በተቀበለው መከራ እኔንና እናንተን ይቅር ይበለን ወገኖች። ከእንዲህ አይነት አመፅ ከእንዲህ አይነት ግፍ አይደብልቃችሁ። እየተቀለበለቡ የሰው ገንዘብ ለምን ወዶ አይደለም፣ ወደው ፈልገው አይደለም፣ ወስነው አይደለም። የሰው ገንዘብ ለምደዋል፣ ሳይሰሩ መብላት ለመብላት ለምደዋል። እነዛን ዱርዬ ኪሳ ወላቂ ልጆቻቸውን ለማሳደግ እጣ ፈንታቸው ሆኗልና የካህናት አለቆች ጩኸት በረታ። ጌታ አሳልፈው በመስቀል ጌታን አሳልፈው በመስቀል ላይ በመቸንከር ራሳቸውን ደስማሰኝ ጠቡ የፈጠረው ምን ነበር? ምንም የሚያነጋገራቸው ነገር አልነበረም። በሉቃስ ወንጌል ምዕራፍ 13 ቁጥር 10 ቁጥር 14 እስከ 17 ድረስ 18 ዘመን በሰይጣን ታስራ በአልጋ ላይ ስትማቀቅ በምድጃው ስትንፏቀቅ የነበረች አንዲት በሽተኛ ነበረችና ጌታችን ኢየሱስ ክርስቶስ አንቺ ሰው ከእስራትሽ ተፈተሻል አላት። ያን ጊዜ ብድግ ብላ አገለገለቻቸው። ይህን ጊዜ ነው የካህናት አለቆች አረ እለቱ ሰንበት ነው፣ ይህ ሰው ሰንበትን ይሽራል አሉት። 18 ዘመን በማቀቋ መጨነቋ ለእነሱ ደስታቸው ነው። የእሷ መታመም ለእነሱ ምንግድ አላቸው። እነሱ ካለው እየሰበሰቡ ከዛም ከዛም ይበላሉ። የታመመ ይታመም፣ የደከመ ይድከም፣ የወደቀ ይውደቅ። እረኝነታቸውን ትተዋል። ስለ ራሳቸው የወፈረውን ይበላሉ፣ ጠጉሩን ይሸልታሉ። የተሰበረውን አይጠግኑም፣ የጠፋውን አይፈልጉም። ላቱን፣ ትከሻውን፣ ሻኛውን እያየ ወፈረውን ይበላሉ። ሕዝቅኤል ምዕራፍ 34 ቁጥር 1 እስከ መጨረሻው ራሳቸውን ለሚያሰማሩ ለእስራኤል እረኞች ወዮላቸው። የወፈረውን ይበላሉ፣ የከሰውን፣ የጠፋውን፣ የተሰበረውን አይፈልጉትም፣ አይጠግኑትም። ጠጉሩን ይሸልታሉ፣ የወፈረውን ይበላሉ፣ ለስጋቸው አድረዋል። እኔን እረኞች አልፈልጋቸውም፣ ወዮላቸው ይላል ጌታ። እንዳልጨርሰው ጊዜ ያጥርብኛል። እንዲህ ለራሳቸው የተሰማሩ እረኞች በጽድቅማ ሲሆን የዮና ልጅ ስምዖን ሆይ ትወደኛለህን? አዎ ጌታ፣ እንደወደህ አንተ ታውቃለህ።
ግልገሎችን አሰማራ። ዮናሊ ስሞን ሆይ ትወደኛለህን? ጠቦቶችን ጠብቅ። ዮናሊ ስሞን ሆይ ትወደኛለህን? አዎ ጌታው እንደወደህ አንተ ታውቃለህ። በጎችን ጠብቅ ተብሏል በዮሐንስ ወንጌል ምዕራፍ 21 ቁጥር 15 ላይ። ትክክለኛ ለመንጋ እረኛ የተሰማሩ ካህናት፣ ሌሊት ተግተው የሚያገለግሉ ካህናት፣ የአሉባልታ ወሬ የማይፈታቸው ካህናት አባቶች፣ የአሉባልታ ወሬ የማይፈታቸው ትላንት ስንት ሰዎች እዚህ ያገለግሉ ነበር? ዛሬ የሉም። ምን እንዴት እንደሆኑም አላውቅም። ምን እንደሚጠብቁም የትኛውን ቀን እንደሚጠብቁትም አላውቅም። ከዚህ የበለጠ ቀን ይሄ አገር ብሔር ብሔረሰቦች በተለያየ ቋንቋ የሚናገር ሕዝብ ወደ አንበሳሜ መድኃኔዓለም ሲገሰግስ እነሱ የት ሄዱ ይሆን? ከምን ጠፉ ይሆን? የሚጠብቁትስ ቀን ምን ነበር? ያን የስራስ ቀን ነበር የሚጠብቁት ማለት ነውና። ስለዚህ የካህናት አለቆች ወይም ሊቃነ ካህናት ጩኸታቸው በረታ፣ ጩኸታቸው በዛ፣ ይሰቀል ይሰቀል ይሉ ነበር። ለበጎ ነገር አይደለም፣ ለመልካምም አይደለም። ጠውን የፈጠረውን ደግሞ ለምን ድቡ ይፈወስክ ነው? ለምን የታመመውን አዳነው ነው? በሉቃስ ወንጌል ምዕራፍ 15 ቁጥር 1 እስከ 12 ድረስ ጌታችን መድኃኒታችን ኢየሱስ ክርስቶስ እየተዘዋወረ ሲያስተምር ቀራጮችና ኃጢአተኞችም ይከተሉት ነበር። ቃሉን ለመስማት የዘላለም ሕይወት ለማግኘት ይከተሉት ነበርና ያን ጊዜ ሊቃነ ካህናት ምን አሉ? ይህስ ከቀራጮች ጋር አብሮ ይውላል፣ ይህስ ከኃጢአተኞች ጋር አብሮ ይበላል ይጠጣል አሉት። የታመመውም እንዳይድን ኃጢአተኛውም እንዳይጸድቅ ነው ጥረታቸው። ሚሶችን ኃጢአተኛው እንዳይ ጌታ እኮ የጠፋውን ሊፈልግ ነው የመጣ። ጌታ እኮ ኃጥአንን ለማጽደቅ ነው የመጣ። ጌታ እኮ እውነተኛዋን መንገድ ሊመራን ነው የመጣ። ነቢያትን ላከ፣ መምህራንን ሰደደ። ይቺ ትውልድ ወይም የዓለም አልሰማ ሲል ጌታ ራሱ መጧትና ራሱ መጡ አስተምሮና ያስተማረን የመጣለን የወደቁትን ሊያነሳ ነው፣ የደከሙትን ሊያበረታ ነው፣ የዛለውን ክንድ ሊያጠነክር ነው፣ የጠፋውን ሊፈልግ ነው፣ ኃጢአተኞችን ሊያጸድቅ ነው የመጣው፣ ድውያንን ሊፈውስ ነውና። ነገር ግን ሁሉ አልተስማማቸው። ያን ጊዜ ጌታ ግን እንዲህ አለ፣ መቶ በጎች ያሉት ሰው ነበረ። ከመቶ አንዱ ቢጠፋ 99ን በግርግም ትቶ የጠፋውን ሊፈልግ ሄደ። ባገኘውን ጊዜ ካሉት ካልጠፉት ከ99 በጎች ይልቅ ጠፍቶ በተገኘው በግ ደስ ይለዋል። ጎረቤቱንና አካባቢውን ጠርቶ የጠፋው በግ ተገኝቶልኛልና ደስ ይበላችሁ ብሎ ደስታውን ይገልጻል አለ። ስለዚህ ጌታ ወደዚህ ዓለም የመጣው እንደኛ በኃጢአት የወደቀውን ሊያጸድቅ ነው፣ እውነተኛዋን መንገድ ሊመራ ነው። ትምህርቱን ባይፈልጉትም፣ እውነቱን ባይከተሉትም፣ ጽድቅን ባይሹም፣ መልካም ስራ ባይፈልጉም፣ እውራን እንዲያዩ፣ አንካሶች እንዲዘሉ፣ ደንቆሮች እንዲሰሙ፣ ዲዳዎች እንዲናገሩ ባይፈልጉም፣ ጌታ ግን በአምላክነቱ የእኛን መዳን ይፈልጋል፣ የእኛን ሰላም ይሻል። አምላክ ነውና ሰማያዊ አባት ነውና መጥፋታችን አይደለም። ይሄ ነው ልዩነቱ። ዛሬ ፍጥጫው ከዚህ ላይ ነው። ፍጥጫው አንድ ሳይሰሩ መብላት፣ ሌላው ደግሞ በህዝቡ መዳን፣ በህዝቡ መፈወስ፣ በህዝቡ ደስታ። ከውጭ ሀገር ያሉ ቀጥታ የሚተላለፍ መልእክት ነው የምናስተምረላቸው። የአንበሳሜ ሊቃውንት፣ የአንበሳሜ አባቶች እና እናቱ፣ የአንበሳሜ ነዋሪዎች፣ ይሄ የሚተላለፈው ትምህርት ዓለም አቀፍ ነው። አሁን በዚህ ሰዓት ላይ የዓለም ህዝብ ሁሉ እያያችሁ ነው። ሁሉ ባንልም መመልከት የሚፈልጉትና ከእኛ ጋር ግንኙነት ያላቸው በኢንተርኔት ቀጥታ ትምህርታችን ታቦቱ ሲዞር፣ ሁለመናው አገልግሎታችን፣ ሊቃውንቱ ሲዘምሩ ቀጥታ የዓለም ህዝብ ነው የሚከታተሉ። ይሄንን እንዲህ ያልመሳኒ ቀን ወደ ያልመሳኒ ህዝብ ማጠቅሎ መች መጣ? ይህማ ከሆነ ድካማችን ከንቱ ነው። አሁን አውሮፓውያን ትምህርታችን ይከታተላሉ። አሁን ካናዳውያን ይከታተላሉ፣ አሜሪካውያን ይከታተላሉ፣ ደቡብና ሰሜን፣ አውስትራሊያ፣ ሁሉም የዓለም ህዝብ እየተከታተለው ነው ትምህርታችን። እናንተም እየታያችሁ ናችሁ ባለው ሁሉ እንዲህ ዝም ብለን በዚህ በባህር ዛፍና በአንበሳሜ በችግኝ የተከበብን ብቻ እንዳይመስላችሁ፣ ትምህርታችን ቀጥታ የዓለም ህዝብ ነው የሚከታተለው። የዓለም ህዝብም ደግሞ እየተደሰተበት ነው። የዓለም ህዝብም ደግሞ እየተፈወሰበት ነው፣ እየዳነበት ነው፣ ተስፋ አግኝቶ ተደስቶበታል። ጥቂት ሰዎች ብቻ ነው አይናቸው በፍቅረ ነዋይ የጨለመባቸው፣ አይናቸው በጉቦ የተደነፈለባቸው፣ ማሰብ የተሳናቸው፣ በሰው ሰላም የማይደሰቱ፣ በሰው መዳን የማይደሰቱ ከርሶ ማምላክ ሆዳቸውን አምላክ ብቻ አድርገው የተቀመጡ በሰፈርና በቦታ በሀገር የሚቀማጠሉ በሰው ትከሻ ላይ
የሚዝመረመሩ ሳይሰሩ የሚሆኑ ጥቂት ሰዎች ሁለት ሶስትና አራት ሰዎች ናቸው። ሶስትና አራት ሰዎች በፈጠሩት ጣጣር ሀገር የሚታመስ ወንቅሼት ይፍረስ የተባለ ጸበልተኛው ይደብደብ የተባለ ምናልባት የሳንቲም ፍርፋሪ ከተገኘ ሙዳይ ምጽዋት ሲሰርቅ የነበረ እጅ ሙዳይ ምጽዋት ሲሰርቅ የለመደ እጅ ከዚያ ወንቅሼት ሳንቲም ይገኛል ተብሎ ኧረ አይገኝም። እኛ የሳንቲም ጋር ግንኙነት የለንም። አድዋ ማና ካፋን ያለ ከዚያ ደግሞ እነሱ ወገብ አይቆፍር መቆፈር አይችሉ ፍላጎትም የላቸው። እነሱ የሚፈልጉ መብላት መጠጣት ነው። ከዛ የሚበላ የሚጠጣም ያለ ጸበል በቀር የለም። ለእነሱ የምናደገድገ ጉዳይ የለንም። እኛ የምናደገድግ ለጌታ ነው። አዲያም የወዳነ ሰው ቅሽ ቅዱስ ገብርኤል አንድነት ገዳ አኬዳማ ሆና ነበር። የደን መሬት አርገዋት ነበርና እንደነሱ ሀሳብ እንደነዚህ ጥቃቅን ሶስትና አራት እኩዮች የዲያብሎስ የግብር ልጆች ኬንዳ ማርገዋት ነበር። እግዚአብሔር ግን ቸሮና ዛሬም እንደገና ዘመርነ። ማጋፈኞች በክፎች ምክር አይሄድም። የኛ ጌታ እንኳንስ በክፎች ምክር የሚሄድ አይፈልግም። ካህናት አለቆች ጩኸት በረታ። ይሰቀል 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 ነበር አባባሎች። ካሁንተ ቤተ ክርስቲያን ይዟችሁ ሌት ብላችሁ መድኃኒ ማን ፈጠረ መድኃኒዓለም አይደለ እንዴ? ማን እናገር ግን ዛሬ በዕለተ ዓርብ ድሮዛ ጎጃም ሳለሁ ቅዱስ ይኑ ሀገር ጎጃም ለቤቱና ለዚህ ብቃ ለዚህ ክብር ያበቃችኝ የጎጃም እዚህ ያበቃኝ የጎጃም እዚህ ያበቃችኝ ሀገር እና ዓርብ መድኃኒዓለም ሲሆን ሰባት ቤተ ክርስቲያን ይሳለማሉ። አንዳንድ ሰዎች መድኃኒዓለም ዓርብ ከኋለ ከአንዱ ይጀምሩና ሲዞሩ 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 መጨረሻ ላይ መድኃኒዓለም ደሱ ያስቀድሳሉ። መድኃኒዓለም ቤተ ክርስቲያን ክብሩን ለመቅበል መከራውን ለማሰብ በጎጃም ሳለሁ ቅዱሱ ሀገር የጎጃም በዚ ዛሬ ደግሞ ዓርብ ነው። መድኃኒዓለም በዕለተ ቀኑ ውሏልና በዛሬው ዕለት እንዴት ክህነት ያለው ስልጣን ያለው ሙያ ያለው ሰው በዚህ ያልተገኘ? እንደዛ ሁሉም ያመካኙ ነበር አለ በሉቃስ ወንጌል ምዕራፍ 14 ቁጥር 18። ከዛ ከሰርጉ ቤት የተጠሩ ሰዎች ወደ ሰርጉ ቤት ወደ ግብዣው ቤት ኑ ብሎ የግብዣው ባለቤት ሰራተኞችን ላከ። ይልክ ግማሾቹ አዲስ መሬት ገዝቻለሁ መሬት የላየው ለህመኛሉ። ሌሎቹ አምስት ጥንድ በሬ ገዝቻለሁ በሬዎችን እፈትናለሁ አለ። ሌላው አዲስ ሚስታጆች አለሁና ሚስቴ ብቻ ልመጣል ማለት ሁሉም ያመካኙ ነበር። መድኃኒዓለም ያልመጡ ካህናት ምን ያመካኙ ይሆን? ዛሬ በዙሪያችን ለመጣችሁ ክብር ያድልልን። መድኃኒዓለም ይጠብቃችሁ። ደግመን ደግመን አብረን ለማገልገል ያውቃል። እውነቱ ይፈርዳል። አሁንም እውነቱ እውነት ነው። አሁንም እውነቱ ምንም የሚያደናቅር ነገር የለውም። ወንጌል ይሰበካል። ድውያን ይፈወሳሉ። እውሩ ያያል። አንካሳ ይዘላል። ምንም ነገር የለ። አሁን ግልጽ ነገር ነው። የተሰወረ የማይከደን የተሰወረ የማይገለጥ የተከደነ የማይታወቅ የተሰወረ የለም። የእኛ አገልግሎት ግልጽ ነው። አሁን ድውያን ይፈወሳሉ። ወንጌል ለዓለም ሕዝብ ይሰበካል። ዓለም ሕዝብ እነ አብርሃም ከአንድ እስከ ሰላሳ የጌታን ስም እንጠራለን። ክብሩን ለማውረስ እያለ ለመስራት ዝግጁ ነን። እንጀምራለን። ይፈጠራል። ጀምሮታችን ደግሞ ቃጭል አናንኳኳም። ጥላማ ዘቀዝቅም። እናታችን ቅድስት ቤተ ክርስቲያን ትለመናለች እንጂ ትግስት ጥረኛ ካለ እውነተኛ ባይታዊ እውነተኛ ካህን የሀገር ፍቅር ያለው የሃይማኖት ፍቅር ያለው የፈጣሪው ፍቅር ያለው ራሱን ለጌታ ያስረከበ ከገንዘብ ፍቅር ነጻ የሆነ ለሕዝብ ፍቅር የሚጨነቅ ከሕዝብ ጋር የሚታመም ከታሰሩት ጋር የሚታሰር ከወደቁት ጋር የሚወድቅ ከተራቡት ጋር አብሮ በመንፈስ ይጠራል። እውነተኛ እውነተኛ ካህን እውነተኛ ባይታዊ እውነተኛ መምህር ካለ ስራን የሚሰራ ማለት ነው። እግዚአብሔር ነው። እኛ አይደለንም። እንጀምራለን። በእውነት በጥንካሬ በአጭር ጊዜ ይፈጸማል። ይቀጠላል። ምክር ቢሆን ስልፍ የእግዚአብሔር ነው እና በእግዚአብሔር ተስፋ አንቆርጥም። ፈጣሪያችንም አንጠራጠርም። አይደለም ወንግሎች ጠረጥረውም
አንጠረጥረው እንዴ ስለኛ ገና ከና ዲማጠን ጀምሮ ሰይጣን ፈራጣው ቆሙን ያወረወረበት ቀን ሰዓት ሰከንና ደቂቃ መቻለ እንደወረወረ እዚህ ደርሻለሁ አልተወገሁም እጄም አልተጨበጠም አልተነከውም ገና ክብራችን ከፍቶልኛል ወከበሬ ማልታወቅ ታሰው ባለም እንታወቅ እየገፉ በመቃብሩ የተነበረ ምን ወር በመቃብሩ ሲገፉ በአለም እንታወቀ አረቦ ሲገፉ አይዞት ቁራን ልጆቻችን በእግዚአብሔር ደስ ይበላችሁ ሰዎችን ባራም ስለሚቀጥል የካህናት አለቆች ጮት በረታ ይላልና አላባ ያጣላቸው ድውያን ተፈወሱ ነው። አላዛር የአራት ቀን ሬሳ ከመቃብር ሲነሳ በጣም መሸቃቸው የሞተው በመዳኑ ነው እኮ ተናደዱት። አራት ቀን በስሶ የነበረ የአራት ቀን ሬሳ አላዛር አላዛር ናውጣ ነው ሉቃስ ምዕራፍ 11 ቁጥር 34 44 አላዛር አላዛር ታውቃልና የአራት ቀን ሬሳ ፍቱትና ሄደ አለ ፍቱትና ሄደ። ያን ጊዜ ሊቀነካና ተበሳጩ። እንዴት የሞተውን ያነሳል ሰው እያሉ ምን አገባችሁ ስራ እንኳ ተባሉ ቅጠራ እንኳ ተባሉ በዚህ ግን ምርዷ ተባሉ። ማየት ያቅተዋል ሰው እናት ማየት ያቅተዋል ሰው ወንግሸት የሽፍቶቹ ቦታ የወንበዴ ቦታ ቋንጣ የሚሰቀልበት በሬ የሚታሰርበት አላፍ ያግዳን የሚደበደብበትን መንፈሳዊ ጀግና ገብቶ ባቀላው ያሸልማል ያሳስራል በራሩ አቅናት ያሳስራል። ታዲያ ወደ ተማርያም እያልኩኝ እዚህ አሰርፋ ልጋስላችሁ ቡና ልዛቅላችሁ እንዴ እዚህ በየሸየቱን እንከራተት እንደነሱ የጠራሁ መላች አላደርገውታ። እኛ የምናስተምረው ግልጽ በሆነ በጉባኤ በመረክ ነው የምናስተምረው። አገልግሎታችን ስውር አይደለም። እነሱ እዚህ ደግሞ እየተፍረኮሉ በጓዳዋ ወደ ተማርያም የለሽም ለምን መዳን ያለ ያዳይተው መጥቷል ዛሬ እኔ እነሱ ሙያ መፍረኮሉ ግልጽነት የሌለው ሀሚስቱ ጋር ምን ይመክር አይቱ ሰው ጋር ነኝ የስላሴ ባየው እንደነው ገባለ የካና ታለቀይ ጥሩ ወረታ አንድ ገርመረ ይሄን ሌላ ጊዜ ለማማርበት ጮታቸው ቆይ ሰጠን ነው ይገደል ነው ጌታ ይሙት ነበር ወደ ቀራሮ አደባባይ ያን ጊዜ ቢከራከር አልሆን ሲል ንቁከት ሲፈጠር ነው አለና እንደጋቸው እንደፈለጋቸው አርጎ ጥሩ ለቀጣቸው እያንገላ ተወሰዱት ተፉበት ልብሱን ገፈፉት ደበደቡት የሸዋክ ሊገፉበት በጥፊ እየመቱ ዋና የመታት በእጃቸው አገኙት። ሲወስቁበት የነበረውን ሲቀኑበት አይጣና ይመስ በጠላት ግ ሰይጣን ወገኖች እንዴት ያደረጉ ይመሰላችሁ ቢያገኙ እንግዳ ደካሚ ሆናቸው እኮ ያ ጊዜ ይበረታሉ። እንግዳ እኮ አጥንታቸው ቀርቷል አይደለም ታውቋቸው የለጠራት እንደው ምንም አጥንቱ ቀርቶ ነው ጅማቱ ቢቀርም ያን ጊዜ እኔ ራሱ አያርገው ጌቴ ለጠላት ያሳልፎ ይስጠል። ለምን የሚያጣላ ነገር የለም። ድንበር አላገናኘንም፣ መሬት አላገናኘንም፣ ስራ አላገናኘንም። ለምን ድውያን ተፈወሱ? ለምን ታሪክ ተሰራ ነው ይሄ ሁሉ ደም የመጣው? እስራቱ ንብረቷቱም የመጣው ለምን ታሪክ ተሰራ ነው? እኔ ወገኔን አመሳን ግባል አታለፍኩም። ከልጅነቴም ጀምሮ የሰው አልፎ አይደለሁም፣ የሰው ስራ አልቀማው፣ የሰው መሬት አልቀማው። ብቸኛው ባህታዊ በረሃ ነው የተጣልሁት፣ ጠረፍ ሀገር የተጣልሁት። ልፈልገው ለምነው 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 ነው ካለሁበት ባህር ዳር እና ወንቅሸት መጣው። ለምነው ነው ያመጡኝና አብሬ ለመስራት የበቃው። ተለምኜ ነው ተፈልጌ። የካህናት አለቆች ሆቱ በረታ ይሰቀል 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 ይሉ ነበር። እንግዲህ ለሰዓታችን ስለደረሰ ለጸሎት እንነሳ ወገኖች። ጌታችን መጨረሻ ያደረገው ምንድነው? የሚሰሩትን አያውቁም ነው ይቀርበላቸው ብዬ ልደምድም ትምህርት ሉቃስ ምዕራፍ 23 ቁጥር 43 ላይ ቁጥር 34 ላይ ማለት የሚሰሩትን አያውቁም ነው ይቀርበላቸው። እግዚአብሔር ይቀር ይበለን አሜን።
እግዚአብሔር ይባርካችሁ። እግዚአብሔር ይባርክልን። የዛሬ 3 ዓመት ነው 4 ዓመት ነው ቀን መቁጠር አላውቅም። ያቺ መቃረቢያ ሳለች በዛች ታቦት ወጥቶ ህዝቤ ለ ምን ይልካናት ካናቸው ዙሮ ያገቡ ካናት ብቻ። ዛሬ ግን እንዴ ከቤንሻንጉል ጉሙዝ ከጎንበራ ከአረም የትግራት ማህበር አገር አቋርጦ መጥቶ ከኛ ጋር ነዋል። ዓለም አቀፍ ባለም የተወጣጡ የትጋት ማህበርተኞች በትም ያነሳኔ ተስኪኖ የነበሩትን አይታችኋቸዋል እንዴ? አይታችኋቸዋል? እንባላችሁ ይሁን ቀብጭ የእንቅሸት ቅዱስ ገብርኤል ዙሪያ ገበሬዎች ተማሪዎች ናቸው፣ ባለአባቶች ናቸው። የእንቅሸት ቅዱስ ገብርኤል ሲሰደቡ በፌስቡክ ዝም አለ፣ ክፉም ሰማለ። 17 ዓመት የሚባለውን የሚደረገውን አየለ። ይሞቱ ሲባል መንግሸት ሲፍረስ ሲባል ማ ክብራችን እንዴት ሃይማኖታችን እንዴት ፈርሳል አለ። በእንቅሸት ዙሪያ ጢስ አባይ ዙሪያ ወፋር ግብታምሬ የገኝህን ቤተ ክርስቲያናችንማ እንዴት ፍረስ አለቀሽ። ስለዚህ አብረን እንፈርሳለን። አንማታ አንደበት እንደነሱ አንሳደበ አብረን እንፈርሳለን አሉና ዛሬ ደግሞ እዚህ ብመጣ አብረው ይመጡ። ይህን የሚሳባ ዙሪያ የፋርጉታም የጠና ደኳ ህዝብ የፋርጉታም ህዝብ ሆ ሲሉ የነበሩ ሲያመሰግኑ የነበሩ በሀገራቸው በአካባቢያቸው ባህል ጀግንነት ልማዳቸው ነው እና እነሱ ናቸው። እግዚአብሔር ባርክልኝ። እግዚአብሔር ባርክልኝ። ይህ ከደብረ ታቦርም ከባህር ዳርም ከዙሪያው በየትም ቦታ ወርቷል። በዙሪያችሁ ሁሉ በጎጃም በጎንደር በውጭም በውጭም መጥቷል። የመጣችሁት ሁሉ መድኃኒዓለም ይጠብቃችሁ፣ ይቀመሰ ይበላችሁ። ስናገር ይባርክልን። ደግሜ ደጋግሜ ካህናት እግዚአብሔር ይባርካችሁ። እግዚአብሔር የአውያን የተደረደረውን የሸረሪት ድር ነው ማለት እንጂ የብረት መዝጊያ ማለት ነው ማለት ነው የሸረሪት ድር እንደ ሸረሪት ድር ተወግዞባችሁ እንዳትሩ ተላችሁ ነበር መስራት። ያንን በጣጥሳችሁ ነው የመጣችሁ። በጣጥሳችሁ ወደ ተቀደሰው ወደ መድኃኔዓለም ቤተ ክርስቲያን ህርቁን ከርቁን ይሄ ነው የሚያስፈልገው። ወደፊትም አሁን ሚያዝያ 30 ግና ቂርቆስ ይከበራል፣ ሰኔ 30 ዮሐንስ ይከበራል። አብረን እንዘምር፣ አብረን እናገልግል። ከእግዚአብሔር ጋር የምታገለግሉት እውነተኛውን ነገር ንቅስ መርምረ ተረዳ እግዚአብሔር ዳዋ በዮሐንስ እንዳይመስለኝ የሰራ አሁን ምንም ትምህርት የሌለኝ እኔ እንዳልመስላችሁ የምናገር የሚናገርም የሚሰራም ስራም እናንተ የሰበሰበ እግዚአብሔር ነው። እኔ የጠራችሁ እንዴ? እኔ የጠራችሁ እኔ ያላችሁ የእግዚአብሔር ህዝብ ነ ህዝብ እግዚአብሔር የሰበሰበ ህዝብ ነው። የመሰለ ቤት የሰራ ብላ ያለው ነው። እኔማ ሎሌሪ ነኝ፣ አገልጋዩ ነኝ። እኔማ የፍዳ ሰራተኛ ነኝ። እኔ መምረትትና ነኝ እኮ ኦጥምቅስ ትትና ከኔ ነው መምረትትና ነኝ። ራሴ ዝቅ አድርጌ ነው ከዚህ የደረሱ። ይሄ ያኔ ዋንታ ወሬ አትስሙ። ስጋት ወቅሸት ላይ ነው አሻሮ ስኮላ ነው የምታገኙ። ወቅሸት ላይ ነው ችግር የሳጠ ጋር የምታገኙ። ወቅሸት ላይ ነው ሶስትና ገስታር ስለቅን የምታገኙ ነው። እንዲህ ይህንን ከአባቶች እንዳምታዩ እንዳይመስላል። ወንቅሸት ነው ሌት ተቀን እንቅልፍ አጠን ተራራው ስንንድ አለቱን ስናሸጋሽን መሬቱን ስናስተካክል ነው የምታገኘው። የታሪክ ባለቤት እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። አባታችን ሆይ በሰማ
ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ነው። ሐዋርያትን ስልጣን ነው የሰጠ አባቶች ካህናት ሆኖ ዲያቆናት ሁሉችን ሴቶችን ጊዜ ተሰበሰባቸው ከኃጢአት ማሰሪያ የተፈታቸው ነጻ የወጣቸው ሆኖ እኔንም እናንተ ነው ለመንግሥተ ሰማያት የበቃኝ ዘጋጀን ያደረገለን ብዙ ማረነ ክርስቶስ ማለ ከማሪን ተክስለ ማርያም ማረነ ክርስቶስ ማለ ወዜ ኢየሱስ ክርስቶስ ሪ ኃጢአት የኃጢአት ቁድማ የሰረፈ እግዚአብሔር ከሌለት ሰውቀት ከሰራችሁት የኃጢአት ማሰሪያ የተፈታችሁና ነጻ የወጣችሁ ሆኖ ከልጅነት ሰውቀት ከታሰራችሁበት ግርጋሪያ የነጥላ ድግምትና መተት የተፈታችሁና ነጻ የወጣችሁ ሆኖ ክቡራን ወገኖች አንድ ጊዜ እንዞራለን። Yeah.